ሰላም ሰላም፣ ውድ አገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ከኔ ጋር ያለው ሰላም ከእናንተ ጋር ይሁን እያልኩኝ ሙሉ አለም ነኝ። ዛሬ እንደምታዩት በሌላ ርዕስ መጥቻለሁ፣ በሌላ ቪዲዮ መጥቻለሁ። ለቻናል አዲስ ከሆናችሁ ያው ሰብስክራይብ አድርጉኝ፣ ነባሮቹ ደግሞ እንኳን ደህና ቆያችሁ። ቪዲዮዬን ሰራ የምታዩልኝ በጣም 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 አመሰግናለሁኝ። እንግዲህ ዛሬ የመጣሁት ያው አንዳንዴ እውነት ለመናገር እንደዚህ ስላችሁ በጣም ይቅርታ፣ ማለቴ እኔም የተሰማኝን ነገር ነው ልናገር የመጣሁት። ከዚህ በፊት በቃልዬና በአዲስ ቪዲዮ ሰርቻለሁኝ። ቪዲዮ እየሰራሁት ያው ምክንያት ይኖራቸዋል፣ ምክንያታቸውን እንስማ፣ ለምን እንደዚህ እንደሆነ እኔ ራሴ ሰፕራይዝ ስለሆንኩ ማለት ነው። የምጠብቀው ነገር ከነሱ ብዙ ነገር ነው የተማርኩት፣ ከነሱ ብዙ ነገር። እንደውም እንዳልኳችሁ እነሱን ሳይ በቃ ፉረታቸው ከሚሰሩት ቪዲዮ ከሚያደርጉት አንጣን ሳይ እውነት እኔ ራሴ በቃ ማለት ምን አለ የሆነ እንደነሱ ጓድ ማለት እንዲህ ከአዲስና ቃልዬን ሳያቸው እኔም ራሱ በቃ ትዳር ያምረኛል፣ ጓደኛ መያዝ ያምረኛል ምናምን ነገር እና በጣም ጥሩ ልጆች ናቸው። በጣም የምንከታተላቸው ብዙዎቻችን እንወዳቸዋለን። ምክንያቱም ስለምንወዳቸውም ነው። ብዙ ሰው ስለሚወዳቸውም ስለሚከታተላቸውም ከነሱ ብዙ ነገር ስለሚጠብቁ ነው ሰው ሚዲያ ላይ ወጥቶ ሲናገር የነበረው። ግን እኔ በአንድ ነገር አምናለሁኝ። እስቲ ቆይ ምክንያት ይኖራቸዋል የሚል ማለት ነው። እና እኔ ምክንያት ይኖራቸዋል ብዬ አስቤ ነበረ። የሰው ልጅ ጠዋት ደህና ሁነን ከሰዓት ምን እንደሚያጋጥመን የምናውቀው ነገር የለም። እንግዲህ ብዙዎቻችሁ እየተሳደባችሁ አላችሁ፣ ፎቶ የዘቀዘቃችሁ አላችሁ ምናምን ነገር እና እስኪ አሁን ምን ተሰማችሁ? እኔም ቪዲዮ ሰርቻለሁ ለምን እንደዚህ እንደሆነ። ግን እኔ ቪዲዮ ላይ ምክንያት ይኖራቸዋል እና መልሳቸውን እጠብቃለሁ። ለምን እንደዚህ እንዳደረጉ፣ ለምን ነጠላ እንዳለበሱ፣ ለምን ይሄ ተክሊል ቁርባን የሚለውንም ጠብቄ ነበረ። ሰው ነኝና ከሚያደርጉት ነገር ከሚሰሩት ስራ ካላቸው ለእምነታቸው ጥንካሬ ምናምን ሳይ እኔ ብዙ ነገር ጠብቄያለሁ እና ስለጠበኩኝ እንትን ብያለሁኝ። ገባችሁ አይደለ? በጣም ጠብቄያለሁኝ እና ያ ቪዲዮ ሳይ በቃ ማመን አቃተኝ። እኔ አሁን እንደ ሰው ማለት ነው እንደ ሰው ጥያቄ የምጠይቀው ያልገባኝ ነገር ሲጀመር ያልተስተካከለ ቪዲዮ ቢያንስ ምክንያታቸውን ምናምን ተናግረው ከዛ በኋላ እኔ ብሆን እኔ በእነሱ ቦታ ቢሆን ቪዲዮ ስለቅ አሁን እነሱ እነ ቃልዬ ሰርግ ላይ ሆኖ ነው እንግዲህ በሰርጋቸው ቀን ነው ቪዲዮ የተለቀቀው። ቪዲዮ የለቀቀው ሰው ምን አስቸኮለው ነው? እኔ ምን አስቸኮለው? ነጠላ እንዳለበሱ ያውቃል። በዛ ቻና ገብቼ አይቻለሁ። በጣም ብዙ የቤተክርስቲያን ነገሮች ነው የሚለቀቀው እና ይህን የሰርግ ቪዲዮ ምን አስቸኮለው እና ምን አስቸኮለው? ለምን ለምን ለቀቁት ማለት ነው። እኔ ጥያቄ የፈጠረብኝ ይሄ ነው። እኔ አሁን እግዚአብሔር ብሎ ሳገባ የሰርግ ቪዲዮ በራሴ ቻና ብቻ እንዲለቀቅ ነው የምፈልገው። ገባችሁ? እኔ ብሆን እነሱም ብሆን ነው ቪዲዮ የሚለቀቀው በራሴ ቻናል ነው ማለት ነው የምለው። ስለዚህ አስተካከው መጀመሪያ የሰርጉን ቪዲዮ ከመልቀቃቸው በፊት መጀመሪያ ቪዲዮ ሰርተው እንደዚህ እንደዚህ ነው የተፈጠረው ነገር ይቅርታ ብለው የሰርጋቸውን ቪዲዮ አያይዘው መልቀቅ ነበረባቸው። ግን ቪዲዮ የፖስተው ሰውዬ ትንሽ ያሳዝናል። ይሄ ከአንድ እውነት የቤተ ክርስቲያን ሰው ከሆነ ያሳዝናል። ልጆቹን ለማስጠቆር ልጆቹን እንትን ለማለት ያደረገው ነገር ነው። ሲቀጥል ደግሞ ሚዜው ዛሬ ይቅርታ ሲጠይቁ ቃልዬና አዲስ ሚዜው በጣም ሚዜ ተብዬው በጣም ተሰንትን ብሏል። በቃ ለገንዘብ ብላችሁ ለዩቲዩብ ብላችሁ ምናምን ኖ አይደለም። እዚህ ጋር እውነት ለመናገር ሃይማን ብዙ ልጆች አለ። ኦኬ ዩቲዩበሮች፣ ኦኬ ለገንዘብ ብለው ሊሆን ይችላል። ገባችሁ? እኛ እናንተን ተናገን ያገኘነው ሳንቲም የለም ማለት አንዳንዴ ዩቲዩበሮች ብቻ አይደለም ዩቲዩብ ቪዲዮ የሚሰሩ ልጆች ቪዲዮ ሰሩ ማለት ገንዘብ አገኙ ማለት አይደለም። እዚህ ጋር ያንጠረጠሩት መስቀል ሃይማኖታቸው ሲነካ አይወዱም። ሁሏም ሰረ ሃይማኖታ ጠንቅቃ ውስጡን መጽሐፍ ቅዱስ አምጥታ ላታስረዳ ትችላለች። ግን ሃይማኖታ ሲነካ ማንም ሰው አይወድም። እና ያው ለገንዘብ ብላችሁ ምናምን ላልከው ማለት ነው ሚዜው እኔ ትንሽ የተሰማኝ ነገር ለምን እንደዚህ አድርግ
ፌስቡክ እኮ የሚጠቀሙት እህቶች ወንድሞች ፖስተዋል፣ ይሄ እንደዚህ አይደለም ሃይማኖታችን እንደዚህ አይደለች የምታስተምረው ምናምን ብለው ፌስቡክ ላይ ቪዲዮ ፖስተዋል። እና ፌስቡክ ላይ ገንዘብ ያገኛሉ ማለት አይደለም፣ ኖ ሃይማኖታቸው ስላስገደዳቸው ነው። እና እኛን ከመውቀስ ዩቲዩብ ላይ ቪዲዮ የሰሩትን ከመውቀስ ይልቅ አንተ ያ መጀመሪያ ቪዲዮ የፖስተውን እሱን መናገር ነበረብህ፣ እሱን ሰውዬ መናገር ነበረብን፣ ለምን ፖስተትክ ብለን ማስጠፋት ነበረብን መጀመሪያ ማለት ነው። እኛን ከመናገር ዩቲዩበሮችን ከመሳደብ ማለት ነው። ሲቀጥል ደግሞ ቃልዬና አዲስ ያው ዘው ብዬ ገባው ወደ እንትኑና እግዚአብሔር እንኳን አተረፋችሁ። እና እውነት ለመናገር በህይወት የምፈራው ነገር መኪና አደጋ ነው። እና የሰው ልጅ ታሞ ይሞታል። ሞት ከማን ሞት መቼም አይቀርም፣ ግን በድንገተኛ አደጋ መሞት በጣም ከባድ ስለሆነ እግዚአብሔር እንኳን አተረፋችሁ እላለሁኝ። ከዛ በመቀጠል ደግሞ አንዳንዴ በዚች ምድር ላይ ስንኖር እናት መስታወት ናት። ለእኔ እናቴ መስታወቴ ናት። ይህንላችሁ እየቻልኩት ቃልዬ እናት አባቷን በህፃንነቷ ነው ያጣችው። ግን እዚህ ጋር ቃልዬና አዲስ መዝሙር እየዘመሩ በመኪናው አደጋ ተደናግጠው ምናምን ምናምን ስለሆነ እዚህ ጋር ነጠላ ረስተዋል። ምክንያቱም እንኳን ሰርግ ላይ ቤተሰብ ጋር እንኳን እያለን እንደዚህ ማዕድ ቀርቦ ምናምን ስንቆይ በጣም እንጠደፋልና ሄደን ከነሱ ጋር ፍረንትን ለማለት ለማስጠበቅ ምናምን ነገር የምናደርገው ነገር አለ። ልክ እንደዛ ሁኖ ያ ነገር አለ፣ ያጋጥማል፣ ያስረሳል፣ ብዙ ነገር ያስረሳል። እኔም ራሴ በራሴ ስር የሚደርስ ነው እና ልንረሳ እንችላለን። ግን ቃልዬ እዚህ ጋር አሳዘነችኝ ስላችሁ ሰርግ ቦታ ስትሄድ ነጠላ ረስታለች። እናቷ በህይወት የሉም። እናቷም አባቷም ግን እህት ወንድሞች አሏት። እና እዛ ቤተ ክርስቲያን ውስጥ እያየው ያለው ሚዜዎቹ ነጠላ አለበሱ። ቢያንስ ሚዜዎቹ ኦኬ፣ ሚዜዎቹ ደንግጠው ነበር። እኔ አሁን አንድ ያልተዋጠልኝ ነገር ይሄ ነጠላ ረሳሁት የሚባለው ነገር እኔ አልተዋጠልኝ፣ ይቅርታ አድርጉልኝና እና ሚዜዎቹም አለበሱም። ግን ከዛ ቪዲዮን ስታዩት አሉ ነጠላ የለበሱ ምናምን አሉ ሌሎች ታዳሚዎች እና ከዛ መሀል እርግጠኛ ነኝ የቃልዬ እናት ብትኖር ኖሮ ቃልዬ ነጠላ አለበሽ ብላ ነጠላ እንድትለብስ ታደርጋት ነበረ። ምክንያቱም እኔ ብዙ ጊዜ ከውጭ ኖረ ኢትዮጵያ ሲሄድ ከእናቴ ጋር ቤተክርስቲያን አብሬያት ሲሄድ ብዙ ነገር ትለኛለች ሳይሆን በፊት አሁን ቤተክርስቲያን ታድሶ ሊሆን ይችላል፣ ብዙ ነገር ተደርጎ ሊሆን ይችላል። ልጄ እዚህ ጋር ነው ጫማሽን አውልቀሽ አውቃለሁ፣ ግን ትነግረኛለች፣ ጫማሽን እዚህ ጋር አውልቀሽ ግቢ፣ ልብስሽን እዚህ ጋር አስቀምጠሽ ግቢ፣ እንደዚህ አድርጊ፣ እንደዚህ ብላ እንትን የምትለኝ እናቴ ናት። እውነት ለመናገር ቤተክርስቲያን ሲሄድ ልጅ ይሄን ልበሽ፣ ይሄን እንደዚህ አድርጊ፣ ይሄን ከለበሽ ጥሩ አይደለም ብላ እናት እንትን ትላለች። መስታወት ናት እና እናት የልጇን ነገር ትቆጣጠራለች። ስለዚህ ቃልዬ እናቷ ብትኖር ኖሮ ይህ ሁሉ አይሆንም ነበረ ባይነኝ እኔ የተሰማኝን ነገር ነው። ለምን በራሴ የሰራየሁት ነገር ነው እና እናት ለልጇ መስታወት ነበረች እና እናቷ በህይወት የለችም እና እሱን ተረዳሁኝ እና እረስቸው በድንጋጤም አንጣር ነው ምናምን ብላለች። ግን እዛ ታዳሚዎች እንዴት ማስተዋር አቃታቸው? እንዴት ነጠላ ሳትለብሺ ነጠላ ደርቢ ማለት ያቀጣቸዋል? እና ይሄ ጥያቄ ፈጥሮብኛል። ጥያቄ የፈጠረብኝ ቢያንስ ታዳሚዎቹ ነጠላ ልበሽ ማለት ነበረባቸው፣ ለምን ዝም አሉ? ይሄ ብቻ ነው ጥያቄ እንጂ ሌላው ያጋጥማል። እና ቁርባን ምናምን ደግሞ የተባለው ደግሞ ይሄ ያለ ነው። የወር አበባ ሲመጣ አይደለም ቁርባን፣ ቤተክርስቲያን ራሱ መሄድ አንችልም። ይሄ የታወቀ ነው። ይሄ ኦኬ፣ አሳማኝ ነው። ይህ በሁላችንም የሚመጣ ነገር ስለሆነ ቃልዬ አምነሽን እናምንሻለን። ብዙ ዩቲዩበሮችም ያምኑሻል ማለት እዚህ ጋር አንዳንዴ ሚዲያ ላይ መውጣት ከባድ ነው። ሚዲያ ላይ ስትወጡ እንደው አንዳንዴ ሚዲያ ላይ ስንወጣ ቢያንስ ስትወጡ ይሄ ትዳር ምናምን የሚለው ነገር በጣም ከባድ ነው። ትንሽ ነገር ከታየ በቃ ህይወታችሁ ይመሰቃቀራልና በእናንተ አልተጀመረም። ዋናው መትረፋችሁ ነው። ግን ማለት ነው ሚዜ ተብዬው ብዙ አውርተሃል፣ ተናደሃል ምናምን እዚህ ጋር ዩቲዩብ ላይ እንትን ሲመጡ ብዙ ሰው ሰር የሚወዷቸው ነው የሚናገሯቸው። ምክንያቱም እዚህ ጋር ያዩትን ዩቲዩብ ላይ
በቃ ነገ ምን አይነት ኬዝ ይመጣ ይሆን፣ በምን አይነት ነው ሰርቼ ገንዘብ የማገኘው ብለው የሚያስቡ በጣም ብዙ ዩቲዩበሮች አሉ፣ በዩቲዩብ የሚተዳደሩ ማለት ነው። እንደዛ ስለሆነ አትፍረድባቸው። አንተ መናገር ያለበት መጀመሪያ እንደዛ በድንጋጤ ላይ ሆነው የተቀረጠውን ቪዲዮ መፖስት አልነበረበትም፣ ያ መጀመሪያ ቪዲዮ የለቀቀው ማለት ነው። እና ይሄን ለማለት እፈልጋለሁ። ውድ አገሬ ልጆች መጀመሪያ ምክንያታቸውን ሳናቅ ብዙ ሰው ቪዲዮ ሲፖስት የሆነ ነገር ሲሆን የሆነ ነገር ተፈጥሮ ምክንያት ይኖረዋል ምናምን ብለን ማሰብ አለብን። ዝም ብለን ቪዲዮ ሰርተን ዩቲዩብ መልቀቅ ሰረቻርን ብቻ የሰው ህይወት መበጥበጥ የለብንም ብዬ አስባለሁኝ። ያው ግን ትንሽ ቅር ያለኝ ነጠራዋ ነች። ነጠራዋም ደግሞ ቃልዬን እረዳታለሁ። ያው እንዳልኳችሁ ነው፣ እናቷ ብትኖር ኑሮ እናቷ እዛ ጋር የልጇን እንትን ነው የምታየው፣ የልጇን ስህተት እናት ታርማለች። በነገራችን ላይ እኔ ስላየሁት ነው፣ እናት ልጇን እስቲ እንኳን ቀጥ ብላ እንድትሄድ እናት ናት እዚህ ጋር የምትኮተኩተው ማለት ነው። ልጅ እንደዚህ ልበሽ፣ እንደዚህ አድርጊ ምናምን የምትለኝ እኔ እናቴ ስለሆነች ማለት ነው። ማለት ሰው ሀገር ስትኖሩና ሌላ ቤተሰብ ጋር ስትኖሩ ይለያያል። እኔ አሁን ቤተሰብ ጋር ሲሄድ እንደ ቤተሰብ ነው የምለብሰው፣ ብቻዬን ሲሆን ለሚመቸኝ ነው የምለብሰው። ግን እዚህ ጋር የሆነ ቦታ ሲሄድ የሆነ ነገር ሲሄድ የሆነ ነገር ስታይ እናቴ ነው ሙሉ እንደሱ አታድርጊ፣ ይሄን ልበሽ፣ ይሄን አድርጊ የምትለኝ እናቴ ናት። ስለዚህ እናቷ ብትኖር ኑሮ የሁሉ ጣጣ አይደርስም ነበረ። ማለቴ ነጠራው እዛ ጋር እያሸበሸበች መዝሙር ስትዘምር ሂዳ የለበሰችውን ነጠራ እርግጠኛ ነኝ እናት ነጠራ ለብሳ ስለሆነ እዛ ውስጥ የምትገባው የለበሰችውን ነጠራ ለልጇ ታለብስ ነበረ። ግን ይህ አልሆነም። ስለዚህ ዋናው መትረፋችሁ ነው። ነገም ሌላ ቀን ነው። አበሻ እንደሆነ አውርተን ነው የምንቀረው። በቃ አንድ ሰሞን ሆይ ሆይ እንላለን፣ እናጨበጭባለን፣ ከዛ በኋላ ይረሳል። እና ይሄን ነው የምለው። ያው እኔም ቪዲዮ ሰረሰራው ነው ከዚህ በፊት ዛሬም ለሁለተኛ ጊዜ ቪዲዮ የመጣሁት ማለት ነው። በዚህ አጋጣሚ የእነሱን ቪዲዮ በዚህ አጋጣሚ አንዳንድ ዩቱበሮች አላችሁ ገና ማደግ የምትፈልጉ ልክ እንደኔ ማለት ነው እና ቪዲዮዋቸውን ዳውንሎድ አድርጋችሁ መፖስት የለባችሁም። ምክንያቱም ከቪዲዮው ላይ ምን ያው በኮፒ ምናምን እንትን እንላችኋለን ስላሉ ኮፒራይት እናደርጋለን ቪዲዮዎችን ብትፖስቱ ምናምን ያሉት ያው ከንደታቸው የተነሳ ነው እንጂ የሆነ ሰው ቪዲዮዋቸውን አውርዶ ሰረ እነሱ ቢናገር ሰረ የሚወዳቸው ሰረ የሚያከብራቸው ሊሆን ይችላል። ግን እነሱ አልፈለጉም። የእነሱን ቪዲዮ ዳውንሎድ እያደረጋችሁ በቻናላችሁ ባትለቁ መልካም ነው። ምክንያቱም ስንት ዓመት የለፋችሁበት ቻናላችሁ እንዳይዘጋ ማለት ነው። ያው ከደረሰብኝ አንጣር ነው ይህንን እንትን ብላቸው እየደረሰብኝ ሰረ ነበር እና ይህን ለማለት ፈልጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ባይ። ቪዲዮን ከወደዳችሁ ላይክ አድርጉት። አስተያየታችሁን ደግሞ ኑ ሙሉ እንደዚህ እንደዚህ ብላችሁ አስተያየት ካላችሁም ደግሞ ኮሜንት መጻፍ ትችላላችሁ። ካልወደዳችሁ ደግሞ ዲስላይክ ማድረግ ትችላላችሁ። ባይ።